ሰላም እንደናችሁ ውድ የማርፋ ቲቪ ተከታታዮች ዛሬ ለእናንተ ምርጥ ቪዲዮ ይዤላችሁ መጥቻለሁ እስከመጨረሻ ከኔ ጋር ዘና ፈታ ያላችሁ ትቆያላችሁ ማለት ነው ሰላም ትባላለች ልጅቷ ብዙ እንትን ስሟ ዩዘር ኔማ ሰላም 50 ይላል እንትን ላይ ትክክለኛ ስሟ ሰላም ይመስለኛል ኢንስታግራም ላይ ነገራችሁኝ እቺ ልጅ ቼክ አርጋት እና ሰጥልኝ እስቲ ቪዲዮቿን ተርቀም ቀም አርገ ይዤለም አሪፍ መርጬ ይዤለም እንጣጥ ፈክራለ ቻናሉ አዲስ ሆናችሁ ሰብስክራይብ ላይክ እንዳይረሳ አስተያየታችሁን ኮሜንት ላይ ጻፍ ጻፍ አርጉልኝ ሁላችሁ ይሄን ቪዲዮ ላይክ አድርጋችሁ ጀምሩ እስከመጨረሻው ድረስ ተከታተሉኝ ወደ ቪዲዮ እንግባ ሂድናንዲ መሌ ያደምቁ ማልመቀነ ተንደሪ ሲርቢና ሲርቢ መሌ ያደምቁ ማልመቀነ ጋብሪ ጉራሌ ሳይምቦራ የቆርመቁ ኮትቾ በሪዱሌ አንንንጆሩ ፎስማ አያንቱቲ አያንቱቲ በጣም ደስ ይላል የምር በጣም እጣንነት አለባት ምናምን ግን በጣም አስተዋይ ልጅ ናት የምሬ ነው ቲክቶክ ላይ አይቻታለሁ አሪፍ ሪፍሬሶችን ታነሳለች በጣም ጎበዝ ልጅ ናት ግን እስቲ ቪዲዮ ሰለሷ አንዳንድ ቪዲዮ ሰርታለች ኩምፋዝ ለዘነ ይቅርታ አይቼ ነበር ማለት እንዴት ነው ማለት ባህል ማስተዋወቅና ዘረኝነት እኮ ተመሳሳይነት ነገር አይደለምና እኔ በየረሰቤ አማራ ነኝ የደሴ ልጅ ነኝ አሁን ግን አሶሳ ከተማ ላይ ነው ምኖረውና እኔ ብዙ ጊዜ ኦሮምኛ ነገሮችን እየላችሁ መጣለሁ አብዛኛው እንጂ ማለት ይሄን ባህሉ በሪአክሽን ደረጃ በተለያየ አይነት ደረጃዎች ወዷላ ቀርቷል ያን ነገር ለማስተዋወቅ ስለምፈልግ ነው ወደፊት እኮ ሌላ ቻናልም ከፍቼ ሙሉ ነገር ይዤ መምጣት ፈልጋለሁ አማርኛ ዘፈኖችም እኮ ዝላ ይላቃለሁ ግን አብዛኛው ኦሮምኛዎች ናቸውና ኦሮምኛ ልጆችን ማበረታታት ስለምፈልግ ነው ሌላ ደግሞ ባህላቸውን በጣም ሊያሳዩ የሚፈልጉ ልጆች አሉ የተደበቁ ልጆች አሉ እነሱን ለማሳየት ስለምፈልግ ነው ይሄን ቻናል ከፍቼ ብዙ ጊዜ ኦሮምኛ ላይ ሪአክት ማረጎና ቺልጅ እንደዚህ ብዙ ጊዜ አይታችሁ ከሆነ መስኪና ከመስቀጥሮ ቺልጅናት ጎበዝ ኦሮምኛ ቲክቶክ አሪፍ አሉ ሌሎችም ግን እነዚህ ናቸውና ባህል ስላስተዋውቅ ዘረኝነት የሚሰድቡት ልጆች አሉና ኮሜንት ላይ እንደዛ ይደረግ ለማለት ያክል ነው ልጅቷ ደግሞ በጣም ኮንፊደንስ ያላት ልጅናት በጣም የምሬን ነው በጣም ጠንካራ ልጅናት አይ ስለምትመቸኝ ነው ባህል ማስተዋወቅና ግን ዘረኝነት አንድ አይነት አይደለም ለማለት ያክል ነው እስቲ እንየው ቀልቢ ጆሉማ ፈዲንም ሰርቼበታል ካፈትቼ ካደቱኒ በኩ ናራ ጎዳና ሲንስ ፊላቹ አወይ ዋን ለቹ ገልገሊ ዱፈ ካረቹ ፈቹ ሪጋና ሙሪ ጀናና ኪሴን ኬሎምሬ ማናኬ ቡሊ ጀናን ቀልቢን ቆላ በሬ ሌላ ደግሞ ሌላችሁ የሚፈልጉ ነገር እንደ ቻሌንጅ ልስጣችሁና ከዚህ ከሷ ቪዲዮች ውስጥ የተመቻቸውን እኔ ካቀረብኳቸው ውስጥ ይሄን ቁጠሩትና አምስተኛ ሆነ አምስተኛው ቪዲዮ ስድስተኛ ስድስተኛው ቪዲዮ በሉኛ ኮመንት ላይ ሁላችሁ ማሳውቁኝ የጃምቦ ጆቴ ነው ያሁኑ ደግሞ እሱን ከዚህ በፊት ሪአክሽን ሰርቼበት ነበረ እሱ ማየት ከፈለጋችሁ ቼክ አድርጋችሁ ቻናል ውስጥ ገብታችሁ ከንደርበ ሰማዲ ሲሲቲን ካሱነ ቲንካሲኒ ነይሮን ጎቴ ሳያዴ ሰማንጋቢን ዋምቦኒ ጎክሴ ገናቱ ጂሳ ኡሊምቡላ ማሌ ዮማሲዲሳ በርስ ደበሬ ደና ማጌቺ ዮረቢ ጄዴ አዳምባኔ ነፍኑ ያጅጋኮ ስራሴንጁና ቤካ ጉባኮ ከንደርበ ሰማዲ ሲሲቲን ካሱነ ቲንካሲኒ
Naironu gote sayade samungabin Uwambo ni gokse ganna tujisa Ulimbula male yo masidisa Barishda barida na magechi Urabi jedin Yikanguya siargeti yadaketi Emi jambo masare nyare የጃምቦ ጆቲ ነው እንዴት የሮዘፈኖች ውስጥ ማለት ነው እነዚህ ዘፈኖች ግን ይሄን ኢምማን ጃላላ እና ያረኩበት ይሄን አይመስለኝም ሪአክሽን ያረኩበት ማለት ነው የድሮ ዘፈኖች ልሰራ አስቤ ነበር ከዚህ በፊት ቲክቶክ የተመቻቹን ዘፈምረጡ ብያችሁ ግን ኮፒራይት ይዛሉ እና የድሮ ሙዚቃዎች ለዛ ነው እየላችል መጣሁት አንዱ ስትራይክ ስለላከብኝ ማስጠንቀቂያ ለዛ ብዬ ነው ያቆምኩት ልላችሁ ፈልጌ ነው ግንስቲ ኮፒራይት የማይዙ ምናም ቼክ አርጌ ልሰራላችሁ Marre, foto ma betu ma di fronta Marre, a coma fete tatus marre Wan anzi già di bacanare Ziga, tripeter sa vata ina Jara la zigara na ye Faisa furi, faisa furi Na unji Linta la romo dumbu sheta na he Ben a ben Tahuma lanta hama gamba ye ብዙ ጊዜ ብዙ ዘፈኖችን ታመጣለች እና ኬት እንደምታመጣች በጣም ግራ በጣም ቆንጆ ፍቅር ሰው ይቀር ደሜ ሰቦንቱ ብልዘፊ ወለቡማስ ያሜቲ ኮታ ስርባዳ ከኛ ስርብኔ ሙኩወባ ፈና ፋለ ፋለ ሳቦቱ ቢሊሴ ወላቡማ ኮታ ስርባዳ ዘፈና ሰማመን እቺ ፓርቲታ ቲክቶክ ላይ ሰላዩ ሰምዘ ነይ ዘንግ የማንዶራ ራቅም ስትጻፉ አንተ ቢልቢሌ ኢንሳንግ አሃ የቀመር ዘፈን በከቨር የተሰራው ይመስልኛል በሴት የተሰራው የቀመር ዘፈን ነበር ዘፈን ታክቲቶ እና ዳምጣ የሮቹን በተለይ አባንጎን ሩጀግና አባንጎን ሩጀግና ሰግሊሉን ነሙደኒ አፋንጌ ድሮደማ አፋንጌ ድሮደማ ማሶግደ ጁመኒ አባንጎን ሩጀግና አባንጎን ሩጀግና ድጉማ ባድጉማ የዶሲኮ ሙጫት ኖሬ በኒ አው የሆነ ሰዓት አይቼ ጠይቄ ነበረን አልተነገረኝም ጠይቄያችሁ ነበረ የማን ዘፈን ነው ይሄ ዘፈን በጣም የሚገርም ነው የምር በጣም ደስ ይላል ለመስማት ብዙ ጊዜ እቺን ፓርት ብቻ ሰምቻለሁ አከም ድርታና ጉማ የሸገኩ ሸገ ያፋናናኒ አከም ቲን ድራዱ ያሎሲኮ ስራት ገርገር ባይ ወባንታይ ወትዋታ ተክቲዶ ማራቱ ስራታይ ረጂቲ ካቶ ሙዲ ሶንሳ ማጋሊኩ
ያለልከኝ አዲፒሴ ጅራ ማማልኩ ጀላላልታስኝ ሙካውሚያ ሶሎ እይ ሶዬ ጋር ድምጹ በጣም ይመስል እይ ራሱ ዘፈኖ ወይስን እንጃ ግራ ገብቶኛል። ተመሳሳይ ቤት ነው ያላቸው ድምጻቸው ይመሳሰላል። የዚህ ዘፈን የሆነ ፓርቱ ሆነ እስቲ ንገሪኝ ይሄኛው እኔ እቺ ልጅ እኔ ብታፋለጉ እንደዚህ ሶሎ ኪለን ሲራዘን ወዲ ኮንቱ ያጅጋቆ ከታብኒን ሲኛቴ ሙካውሚያ ሶሎሎ ሶሎሎ ኪለን ሲራዘን ወዲ ኮንቱ ያጅጋቆ ከታብኒን ሲኛቴ ያው እኔ ከዚህ በፊት ሪአክት አላረግባት ምስ ያልኩት ትንሽ ቆንጆ ስለ ያምር በጣም የምትገርም ልጅ ናት። ግን እስቲ እድሌን ሞክራለሁ ቼክ አድርጋለሁ። አውቀና ለፈገግታ ያክል ነው ለቻናሉ አዲስ የሆናችሁ ሰብስክራይብ እንደረሰ የዛሬ ቪዲዮ ይሄን ይመስላል። ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ሰላም ያሳድግሽ ትልቅ ቦታ እንጠብቅሻለን እንላለሁ። ዛሬ ይሄን ይመስላል። ሰላም ቆይታችሁ ሀገራችንን ሰላም ያርግልን። ዛሬ ይሄን ይመስላል ባይ